ጠቅላይ ሚኒስትር አብይ አህመድና መንግስታቸው በጭራሽ ያልጠበቁትን የውጊያ ዜና ሰሙ የፋኖ ኃይሎች በተለያዩ ቦታ በተመሳሳይ ሰዓት ከለሊቱ አስር ሰዓት ገደማ ላይ ከባባሪ ደፈጣ ጥቃትን በጎንደር ማክሰኝትና መርጦ ለማርያምን ጨምሮ በሌሎች አቅጣጫዎች ላይ መሰንዘራቸው ዜና ሲሰማ አራት ኪሎም ለሰበ ሁለት ሰዓታት ዝግ ስብሰባ ማድረጉን ሁሉም ይወቅልኝ ብሏል በሌላ ዜና ከርዕ መልስ አብዲስ አዲስ ነገር ተሰምቷል አማራውን ይበልጥ አስቆጥቶት የነበረው በሰሜን ሸዋ ምንጃር ሸንኮራ ወረዳ አሞራ ቤቴ ቀበሌ የኦሮሚያ ልዩ ኃይል ተክሎት የነበረ አወዛጋቢ ታፔላ እንዲነሳ ተደርጎ በቦታው ላይ መከላከያ እንዲሰፍር መደረጉ ዜና በጅቡቲ ከባድ መኪና አሽከርካሪ ሾፌሮች በኩል ዜናው ሾልኮ ወጥቷል የውሳኔ የተላለፈው ከአራት ኪሎ ዝግ ስብሰባ በኋላ መሆኑም ታውቋል ነገሮች አሁን ላይ አልያዝ አልጨበጥ ብለዋል አሁን በአማራው በኩል ያለ ነገር እንደ እሬቷ ምርር ቆምጠጥ ማለቱን ተረድቷል የተባለው ፌዴራል መንግስቶ ድንገት በአንድ ሰበር ዜና ሊከሰት እንደሚችልም ወሬዎች ሾልኮ እየወጡ ነው በሌላ በኩል በአቶ አረጋ ከበደ የሚዘወረው የባህር ዳሩ መናገሻ ለምስራቹ ዜና ትላንት ሌሊቱን ሲዘጋጅ ነው በአማራ ክልል አዳሩን የፋኖ ኃይሎች ያልተጠበቀ የደፈጣ ጥቃት ፈጸሙ የሚል ዜና ተሰምቶ የምስራቹ ወደ መርዶ ተለውጧል ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን እንኳን ለመስቀል ደመራውና ለሞሊዱ በአል አደረሰን ይያለን አዲስ ሱናመት በተኩስሩምታ ተቀብላ። ደመራውንም በጥይት ባሩር ከተቀበለችው ኢትዮጵያችን ሰማይ ስር ከተሰሙት የተመረጡትን ጀባን ላችኋለን አብራችሁን ሆኖ ሰናይ ቆይታ በዓል መሆኑን ተከትሎ ወደ ታች ይዘቀዘቃል ተብሎ የተጠበቀው የአማራ ክልሉ የውጊያው አፈ ከአዲስ አዲስ አበባ አፍንጫ ስር ሰሜን ሸዋ እስከ ጎጃም ጥግ በከባድ ውጊያ በዓሉን ተቀብሏል የፋኑ ግን ሰነዘሩት የተባለው ጥቃት ከእስከ ዛሬው የተለየ ና ሰአቱ ማሳቻ መሆኑ የተሰማው ምን ተሰማ ስንል የፋኑ በጎንደር ማክሰኝትና በሌላ በኩል በመርጦ ለማርያም ብሎም በሰሜን ሸዋ በኩል አገራማን ተብሎ በአል ለመቀበል የተሰናደው የመንግስት ናይል የሌሊቱ ጨለማ ሊገፈፍ ሰዓታት ሲቀሩት በግምት ከሌሊቱ አስር ሰዓት ገደማ ላይ በተለያየ አቅጣጫ በተመሳሳይ ሰዓት ላይ ከባባሪ ደፈጣት ተኩስ መክፈታቸውን ከያ ከባቢ የወጡ የፋኖ ታጣቂ ኤል ገጾች በዘገባቸው ላይ አመላክተዋል በመንግስት በኩል የጠቅላይ ሚኒስትር አብይ አህመድ ቁልፍ ካቢኔዎችና የጦር አዛዦች ሰባ ሁለት ሰዓታት የቆየ ዝግ ስብሰባ በአዳማ ማድረጋቸውን ገለጸው። ከዚህ ስብሰባ በኋላ ታዲያ ዛሬ አዲስ ነገር አዲስ አበባ ጫፍ ሰሜን ሸዋ ላይ ተሰምቷል በሰሜን ሸዋ ምንጃር ሸንኮራ ወረዳ አሞራ ቤቴ ቀበሌ የኦሮሚያ ልዩ ኃይል ተክሎት የነበረውና የአማራውን ኃይል ክፉኛ አስቆጥቶ የነበረው አወዛጋቢው ታፔላ እንዲነሳ ተደርጎ በቦታው ላይ መከላከያ ሰራዊት እንዲሰፍር መደረጉ ዜና በጅቡቲ ከባድ መኪና አሽከርካሪ ሾፌሮች በኩል የተገኘ መረጃ መላክቷል እስካሁን ድረስ ስለ መረጃው በኦሮሚያ በኩልም ሆነ በፌዴራል መንግስት በኩል አሊያም በአማራ ክልላዊ መንግስት በኩል የተባለ ነገር ባይኖርም መረጃዋ ግን ሾልካውታለች ከወደ ጎንደር በወጣው ሰበር የውጊያ ዜና መረጃ መሰረት ከሆነ የፋኗ ኖኤሎች ከሌሊቱ አስር ሰዓት ገደማ ላይ በማክሰኝት ፖሊስ ጣቢያ ላይ ነው ጥቃት ፈጸሙ የተባለው በፈጸሙትም ማሳቻ ሰዓት የተጠበቀለት የደፈጣ ውጊያ ከፍተው በርካታ እስረኞችን አስመልጠው በመንግስት አይሎች በተለይ ደግሞ በመከላከያ ሰራዊት ላይም ከበድ ያለ ውድመት በማስከተል በለስ ቀን ድል አደረግን የሚል ዜና በገጻቸው በኩል አሳውቀዋል ይህን ጥቃት ከባድ ያደረገውና ከወትሮ የተለየ አስባለው ደግሞ የተመረጠበት ሰዓት ያልተለመደ መሆኑ ሲሰማ ከዚያም በላይ ደግሞ በተመሳሳይ ሰዓት ላይ በሌላ አቅጣጫ ተመሳሳይ ጥቃት በመርጦ ለማርያም በኩል መከፈቱ ነው ተብሏል ይህን አስመልክቶ ዛሬ ሪፖርተር ጋዜጣ ለንባባ በቃው እትሙ ላይ በአማራ ክልል የሆነ ያለው ነገር መንግስት የሚለውና መሬት ላይ ያለው ነገር የሚጣጣም አይመስልም ያለበትን አስደንጋጭ መረጃዎችን ከአይን ማኞች ማሰ ሰባሰቡን አሳውቁን አብቅቷል እንደሚታወሰው እሁድ ጠዋት መስከረም 13 ቀን 2016 ዓ የፋኖ ታጣቂ ኃይሎች የመንግስት ጦርን አስለቅቀው የጎንደር ከተማን መቆጣጠራቸውን የሚጠቁሙ መረጃዎች በተለያዩ አቅጣጫዎች መሰራጨት ጀምረው ነበር የፋኖ ኃይሎች ጎንደር ሙሉ ለሙሉ ተቆጣጥሯል የሚለው ጉዳይ ከገለልተኛ ወገን ማረጋገጥ ባይቻልም ያለው ዘገባው በጎንደር ከተማና በአካባቢው ከበድ ያለ ግጭት መካሄዱን ግን የመንግስት መገናኛ ብዛን ጭምር ዘግቦት ነበር ሲል ያስታውሳል የመንግስት መገናኛ ብዛን ሲዘግቡትም የጽንፈኛ ኃይሎች ሰርጎ ገብ ጥቃት ሲሉ ባስቀመጡት በዚሁ ዜናቸው ላይ በጎንደር ዙሪያ እንደነበር ጠቅሰው በወገን ጦር በተሰጠው የአጸፋ ምላሽ ተመቶ ዱኋላ ፈረጠጥ የሚል ዜና አሰምተው ነበር ወዲያው የዜና ተነስቶ ከሁለት ሰዓት በኋላ መለጠፉ ይታወሳል ሪፖርተር ግን ያነጋገራቸው የከተማዋ ነዋሪዎች ግን የፋኖ በአካባቢ ወታደራዊ ዘመቻ እንጂ ወረራ እንዳላደረጉ ነው ነገሩኛለው ሪፖርተር በወጣው ዘገባ ላይ እነዚሁ የጎንደር ከተማ ምንጮች ፋኖ ጥቃቱን ፈጽሞ በራሱ ጊዜ አፈገፈገ እንጂ አካባቢውን ተቆጣጥሮ የመቆየት ሁኔታ አለመፈጠሩን ነገረውኛለን ያለው ይህ ደግሞ መንግስት ከሚለው ጋር እርስ በራሱ የሚላተን ብቻ ሳይሆን ማሞ ሌላ መታወቂያው ሌላ ነጭ ጥቁር ሆኗል ነገሩ በዚሁ ግጭት በውል ቁጥራቸው መግለጽ የማይቻል ሰዎች ጉዳት እንደደረሰባቸው እነዚሁ ምንጮች ነግረውኛል ብሏል ሪፖርተር በወጣው ዘገባ ላይ ዘገባው አክሎም በአካባቢው ስላለ ሁኔታ የተጠየቁት ሌላኛው አስተያየት ሰጪ የፖለቲካ ተንታኞ አቶ ሙሉ አለም ገብረ መድህን በበኩላቸው መደበኛ እንቅስቃሴ ሙሉ ለሙሉ አለመመለሱን ነግረውኛል ብሏል እንደ ቃላቸውም ከሆነ የፋብሪካ ምርቶችም ሆነ የዕለት ፍጆታ የሚሆኑ ሸቀጦች ዋጋ በእጅጉ ተወዷል ህብረተሰቡ በኑሮ በውድነትና በዋጋ አለመረጋጋት እጅጉን እየተፈተነ ነው ሲሉ ማክለዋል የሚያሳዝነው ነገር የአማራ ክልል የሚያስተዳድረው የአማራ ብልጽግና ክልላዊ መንግስት ግን አሁንም ቢሆን ነገሮች መስተካከላቸውንና የምስራች የሚሉ ዜናዎች ተከታትለው ማሰማት መቀጠሉ ነው እንደ ሪፖርተር ዘገባ የትራንስፖርትና መደበኛ የስራ እንቅስቃሴም በቅጡ አለመመለሱን ነው አቶ ሙሉ አለም ነገሩኝ አለው አሁን ካለው አስቸጋሪ ሁኔታ ኃይል ግን የሚመጣው ፈታኝ ቀውስ እንደሚያሳስባቸው እኚሁ አቶ ሙላለም ይገልጻሉ እንደሚታወቀው የአማራ ክልል በማዳበሪያ አቅርቦት ችግር የተነሳ በቅጡ ለመዝራት ተቸግሮ የቆየ ክልል ያሉት አቶ ሙላለም ግጭቱ ደግሞ በክረምቱ ወቅት ላይ በመባባሱ የተዘራውን ማሳ በቅጡ ለማረምና ለመኮትኮት አርሶ አደሩ ተቸግሯል ይላሉ አሁን ደግሞ የምህር ምርት መሰብሰቢያ ወቅት ደርሷል የተዘራችሁንና ፍሬ ያፈራችሁን እንኳን ምርት በቅ መሰብሰብ ካልተቻለ ክልሉ ለከፍተኛ ችግር ነው የሚዳረገው በማለት ነው ሀገራዊ ቀውስ ሊመጣ እንደሚችል ያመላከቱትም ከተማ ላይ ምን ተበልቶ ወስኪ ጠጣል ጥያቄው በርካታ የኢኮኖሚ ተንታኞችም አሁን ላይ ስለ ኢትዮጵያ ሲናገሩ ኢትዮጵያ አሁን ካለ ይልቅ የሚመጣው ጊዜ የከፋለው ንባት ይችላል ነው የሚባለው ምክንያቱም ደግሞ እህል መዘራት በነበረበት ወቅት ላይ አልተዘራም አሁን ላይም ቢሆን አንድ ኪሎ ሽንኩርት ከ ከሶማሊያ እስከ መቶ ብር እየተሸጠ ነው እንደዚህ አይነት አገር ይዞ ሁሉ ሰላም ነው ማለት ግን ራስንም ማጥፋት ሆኖ አልነገሩ እንደ ዘገባው የአማራ ክልል እንደ አገር ትርፍ አምራች አካባቢ መሆኑን ያስታወሱት አቶ ሙላለም የክልሉ ሰላምና ጸጥታ መደፍረስ አገራዊ ችግር ሊያስከትል እንደሚችል ነው ግምታቸውን የሚናገሩትም በሌሎች የአማራ ክልል አካባቢዎች ላይ እየሆነ ስላለ ሁኔታ መረጃ የደርሳቸው እንደሆነ የጠየቁትኝ ይሆ አቶ ስልክና ሌሎች የመገናኛ መገናኛ ዘዴዎች በመቆራረጣቸው መረጃ በቀላሉ እንደማይገኝ አስረድተዋል ያም ቢሆን ግን ሆኖ በፍኖ ሰላም ከተማ በደረሰው ግጭት ሳቢያ የከተማው ሆስፒታል አገልግሎት ለማቋረጥ መገደዱን ገልጸውልኛለን ያለው የሆስፒታሉ ዶክተሮችንም የፋኖ ኃይሎችን ታክማላችሁ በሚል ክስ ሆስፒታሉ በመንግስት ኃይሎች አገልግሎት እንዲያቆም መደረጉን አውቅ ያለው ሲሉ አገልግሎት ያቆመበትን መነሻ ያሉትን ምክንያት ተናግረዋል በእንደዚህ አይነት ምክንያት በርካቶች የሚያልቁ በትን ውሳኔ ማሳለፍ ምን አይነት ሁኔታ ነው የተፈጠረው የሚል ጥያቄ ያስነሳል የፍኖተ ሰላም ከተማ ሆስፒታልን በሚመለከት ከተለያዩ አቅጣጫዎች የተለያዩ መረጃዎች እየተሰሙ ነው ያለው ዘገባው በአማራ ክልል ጉዳዮች ላይ የሚዘግቡ ብዙ ተከታይ ያላቸው የማህበራዊ ተሰስር ሚዲያዎች ግን ሆስፒታሉ አገልግሎት ያቆመው በመንግስት ሎች ጥቃት ነው የሚል መረጃ በማሰራጨት ላይ ናቸው ብሏል በሌላ በኩል በጎጃማ አካባቢ በሚገኙ ከተሞች ስላለ ሁኔታ ለማወቅ በተመ ተመሳሳይ የስልክ አገልግሎት በመቋረጡ ማግኘት አልቻልኩም ብሏል ሪፖርተር ሰሜን ሜጫ ደንበጫ ቡሬ አዴት ማንኩሳ ፍኖተ ሰላም ና ሌሎች ከተሞች የስልክና የመብራት አገልግሎት ሙሉ ለሙሉ ወይም ደግሞ በከፊል በሚባል ደረጃ መቋረጡ ታውቋል ቋሪት ደጋዳሞት ጅጋ ቲሊሊ በመሳሰሉ አካባቢዎች ላይ ተመሳሳይ ሁኔታ እንዳለ ታውቋል ጫሂት ደንቢያ ማክሰኝት ሉማሜ መሃል ሜዳና ጥቂት በማይባሉ የክል ክልሉ አካባቢዎች ላይ አልፎ አልፎ የተክሱሉ መኖርን የሚጠቁ መረጃዎችም እየወጡ ነው አሁንም ቢሆን የደመራው በአል ቢመጣም ውጊያው ግን እንደቀጠለ ነው የአማራ ክልል በርካታ አካባቢዎች ከዘመን መለወጫ በአል መቀቢያ ሰሞን ጀምሮ ከባድ ግጭቶች መከሰታቸው ነው ይኸው ሁኔታ በብዙ ቦታዎች ላይ መቀጠሉ እየተነገረ ይገኛል ከባድ ግጭት ወይም ደግሞ የተኩሱ ልውውጥ ከተካሄደባቸው አንዱ በሆነው ሰሜን ሸዋ ራስ አካባቢ መረጋጋት መታየቱን እና መከላከያ ለቆ ለቆሞ ሪፖርተር ገልጿል በሌላ በኩል ከዘመን መለወጫ በአልማግስት ጀምሮ በከባሪ ተክስሉ ውጥ ውስጥ ባሳለፈችው ደብረ ማርቆስ ከተማ ላለፉት አራት ቀናት የተክስሉ ውጥ መቆሙን የሪፖርተር ምንጮች አረጋግጠዋል በደብረ ማርቆስ የስልክ አገልግሎት አልፎ አልፎ ባለገመድ ስልክ ካልሆነ አይገኝምን የተባለው አሁን ላይ አማራ ክልል ላይ የሚሰማው ነገር ድፍን እያለ ነው በአማራ ክልል ጉዳይ በመንግስት መንግስትም ሆነ በተፋላሚ ኃይሎች ወገን የሚሰማው መረጃ ፍጹም የሚቃረን ያለው ሪፖርተር ጋዜጣ በዚህ ሁኔታ ችግሩ የሚቀጥል ከሆነ ግን ይላል በዚህ ሁኔታ ችግሩ የሚቀጥል ከሆነ ግን አገር አቀፍ ቀውስ ወደ መሆን መሸጋገሩ የሚቀር አይመስልም የሚል ስጋት የብዙዎች ሆኑን ሪፖርተር ጋዜጣም ይፋ አድርጓል በአማራ ክልል እንደ ቀል የተነሳው ና አሁንም ድረስ በፌዴራሉ መንግስት በኩል ቀለል ተደርጎ ለማየት የሚሞከረው ውጊያ ግን እንደ እሳት አማራ ክልልን አዳርሶ ኦሮሚያን እየነካካ ነው ከዚያም በላይ ደግሞ ለአዲስ አበባም ስጋትነቱን ደግሞ አለም አቀፍ መገናኛ ብዛን ሳይቀሩ እየዘገቡት ነው ከአሜሪካ እስከ አውሮፓ ተመድረስም የአማራ ክልሉ ውጊያ መነጋገሪያ አጀንዳ ሆኗል አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ክፎች ስራ የሰውርልን በደና ቆዩን ጤና ይስጥልኝ